1995 በኢትዮጵያን ካላንደር ሩዋንዳ ዘምቼ ነበር። በጣም ወጣት ነበርኩ። ኢትዮጵያ ጊዮን ሆቴል እንዳለ ታላቅም ነበር፣ ሂልተን ሆቴል እንዳለ ታላቅም። እኛ ሰፈር ያለው የቀበሌ ካፌ ነው የማውቀው እንጂ ሂልተን እንዳለ አላቅም። ሸራተን እንኳን ያኔ አልነበረም መሰለኝ፣ ግን ብዙዎቹ የነበሩትን አላቃቸውም። መግባትም የሚያስችል አቅም አልነበረኝም፣ እውቀቱም አልነበረኝም፣ ልምምዱም የለም የማየት እና ሩዋንዳ ስንሄድ ኪጋሊ ትንሽ ነው ከተማዋ፣ ብዙ ትልቅ አልነበረችም። ግን የሆነ ሆቴል ወሰዱን እና የወሰዱን ሆቴል እኔ እዚህ ሀገር ካየኋቸው ሻል ያለ ነው እና ኪጋሊ ከኢትዮጵያ የምትበልጥ መሰለኝ። እዚህ ያለውን ነገር ስለማላቅ ያን በጣም አደነኩኝ። እዚያ ያየሁትን ሆቴል እዚያ ያየሁት ሆቴል ምናልባት እንደ ገነት ሆቴል እንደሚባለው ሊሆን ይችላል፣ ወይም እንደ ኢትዮጵያ ሆቴል ሊሆን ይችላል። እንደነ ሂልተንም አይደለም ደረጃው፣ ግን ለእኔ ብርቅ ነበር እነዛን ስለማላቅ። ብዙ ኢትዮጵያዊ እንደሱ ነው። ሀገር ውስጥ ያለውን አያውቅም። ብዙ ኢትዮጵያዊ ባሌን አያውቅም። ባሌ የምድር ገነት መሆኗን አያውቅም። አስደናቂ ኔቸር እንዳለ አያውቅም። ሰው መሄዱ ያደንቃል። ብዙ ኢትዮጵያዊ አክሱምን አያውቅም። ከሺህ ዘመናት በፊት እንደዛ አይነት ጥበብ ያላቸው ዜጎች ያሉባት ሀገር መሆኑን አያውቅም። ቻይና ሄዶ ነገር ሲያይ ይደነቃል። ብዙ ሰዎች ላሊበላን አያውቁም። ፈረንጆች ናቸው መጥተው የሚያደንቁት እንጂ እኛ አናውቀውም። ላሊበላን ለማድነቅ ኦርቶዶክስ መሆን አያስፈልግም፣ አያስፈልግም። ብዙ ሰዎች ቤተ መንግስት ውስጥ ካስል እንዳለን አያውቁ። ፋሲል እየፈረሰ ነው፣ አባጅፋር እየፈረሰ ነው፣ የዮሐንስ ቤተ መንግስት እየፈረሰ ነው። ቢኮዝ ዊ ዶንት ቫልዩ እንደዚህ አይነት ነገር። እችን ቤተ መንግስት ብቻ ስትወስድ 40 ሄክታር ገደማ ነው መሬቱ። ጥንታዊ ዛፎች አሉ፣ 100 ዓመት 90 ዓመት የቆዩ ዛፎች አሉ። በጣም የሚገርም ኮምፓውንድ ነው ቢሰራ። ግን አዲስ አበባ አንድም ፓርክ የላት። ሰው የሚወጣበት የሚገባበት የለው። ሰው ከሸራተን በጣም ውድ ሆቴል አርፎ 5 ደቂቃ ወክ የሚያደርግበት ቦታ የለው። እና እሱ ልክ ነው ይመስለን፣ እኛ ትክክል ነው ይመስለን። እዚህ ግቢ ውስጥ ያለው ሀብት በትክክል ተስተካክሎ ለዜጎችም ለጎብኚዎችም ቢገለጥ ገንዘብ ብቻ ሳይሆን የማንነታችን ልክ ያሳያል። የማንነት ልክ ብቻ ሳይሆን አዳዲስ ነገር ለመፍጠር ያነሳሳል። ኢትዮጵያን አንዳንዱ ትናንትና የፈጠራት ይመስለዋል፣ ስትፈልግም የምትጠፋ ይመስለዋል። ብዙ ሰው ነው ያለው። ለምሳሌ ህገ መንግስትን እንኳን ብትወስድ ህገ መንግስት ከሌለ ወይም ህገ መንግስቱ እንደዚህ ከሆነ ኢትዮጵያ ትፈርሳለች ብሎ በድፍረት የሚናገር ሰው አለ። ሲንጉላር የሆነ እና አንድ ነገር የማግነን ቅድም ያነሳሁት ባህል ስላለ ይሄ ህገ መንግስት ኢሂድሪን ወደ ኢፊድሪ ፈጠረ እንጂ ኢትዮጵያ አልፈጠረም። ኢሂድሪ የሚባለውን መንግስት ኢፊድሪ ያደረገ እንጂ ኢትዮጵያ የምትባል ነገር አልፈጠራትም፣ ደግሞም አያጠፋትም። ያልተገባ ክብደት እንዲያገኝ ያደረገው ለነገሩ ያለን ግንዛቤ ማነስ ነው። ጠንቀን አናቅም ኢትዮጵያን፣ ጠንቀን አናቅም ህዝቦቿን፣ ጠንቀን አናቅም ሀብታችንን። ከዛ የሰው ትንሽ ስናይ እንደመማለን። ይሄ አይን ይገልጣል ልጆቻችን። ከቢሮ መጀመሪያ ያስፈለገበት ምክንያት የምትለውን ነገር ማድረግ ትችላለህ ወይስ ሰዎችን እንዲያደርጉ ትጋብዛለህ? ንጹህ ቢሮ ይኖራችሁ እያሉ መናገርና ንጹህ ቢሮ ሰርቶ እናንተ ምን የምሰሉ ማለት የተለያየ ነገር ነው። ብዙ ጊዜ ያለው ችግር ኃላፊዎች ይላሉ፣ አትስረቁ ይላሉ፣ ይሰርቃሉ፣ አጽዱ ይላሉ፣ ሲያጸዱ አይታዩም።
እና አትማረውም ተሰማውልህ እንጂ አትለማመደውም ያን ህይወት አድርገህ ከሆነ ግን ባትናገርም ሰዎች በማየት ይማራሉ። ለምሳሌ ይሄን ቢሮ ስንጀምር ልክ እንዳፈረስ ነው የካቢኔዎችን ጋብዘን ነበር። በጣም ያስፈራል ፈራርሶ አመድ ስለነበረ ከባቢ እና በሁለት ወር ጊዜ ውስጥ ጨርሰን ቢሮ ታያላችሁ አልናቸው። አንድም የካቢኔ አባላት እንኳን አሁን ያለውን የቢሮ ውስጥ ተስቀርቶ ከዛ ያነሰም ቢሆን ያልቃል ብሎ የገመተ ሰው አልነበረ። ሁሉም ጥርጣሬ ነበራቸው። ሁለት ወር ውስጥ ይሄን የሚያክል ስራ አይሰራም የሚል እምነት ነበራቸው። ከሁለት ወር በኋላ መጥተው ሲያዩት ሁለት ነገር ተመረዋል። ማስዋብ ብቻ ሳይሆን አንድም ፕሮጀክት ባስቀመጥነት ጊዜ ኤክስኪዩት ማድረግ ይቻላል የሚል እምነት እንዲያድርባቸው ሆኗል። እነሱን በንግግርም በተግባርም እስካሳየንበት ደቂቃ ድረስ አንድም ቢሮ ስሯል አልናቸው። የኛን አፈረስን አፍርሰን አሳየናቸው፣ የኛን ሰራን ሰርተን አሳየናቸው። በሉ ተከተሉናል። የሚከተሉት በጊዜ ማጠናቀቅ ብቻ አይደለም፣ የፋይናንስ ሶርስ ፍለጋም ነው። ለዚህ ቢሮ አንድም ብር ከመንግስት ካዝና አላወጣንም። ዲዛይን ሰራን፣ የተለያዩ ወዳጆች ለመን፣ ግለሰቦች ናቸው ያገዙ። ያንን ፎርማት ተከትሎ ነው ያልናቸው ሚኒስትሮቻችን እና ብዙዎቹ ቢሮአቸውን ቀይረዋል። ላለፉት ረጅም ዓመታት የመንግስት ቢሮ የነበረው መልክ በጣም መጥፎ ነበር እና እየተቀየረ ነው። ለምንድን ነው ከመንግስት ቢሮ ደግሞ የተጀመረው የሚል ጥያቄ ቀጥሎ ይነሳ ይችላል። ከኔ ቢሮ የተጀመረው እነሱ እንዲከተሉ ነው። ከነሱ ቢሮ ደግሞ የተጀመረበት ዋናው ምክንያት በኢትዮጵያ ወይም በአፍሪካውን ባለው ሁኔታ ሀብታም መንግስት ነው። አሜሪካ ወይም ወደ አውሮፓ ሲኬድ ከግለሰብ ኩባንያዎች ሌሰን ይወሰዳል። ሀብታሞች ናቸው፣ ለሪሰርች ገንዘብ ይመድባሉ፣ ለአዳዲስ ሀሳብ ፋይናንስ ማቅረብ ይችላሉ። በእኛ ሁኔታ ግን ሀብታም መንግስት ነው። ሀብታሙ መንግስት ከቆሸሸ የሚከተለው ሁሉም ሀብታም ያን መልክ ነው የሚይዘው። እኛ ግን ብንቀየር እኔ ጋር የሚመጣ ማንኛውም ሰው የኔም ቢሮ አይቶ እንደዚያ አይነት ቢሮ ቢኖረኝ ብሎ የማይመኝ የለም። ሌላም ቢሮ ሲሄድ፣ ኤጀንሲም ሲሄድ፣ ሰርቪስ ሲያገኝ በየቦታው መልካም ነገር ካየ ያ ይጋባል። ከአንዱ ወደ አንዱ እየተዛባ ስለሚሄድ በጠቅላይ ሚኒስትሩ ቢሮ ጀመር፣ ሚኒስትሮች በሙሉ እንደዛ እንዲያደርጉ ተደረገ። 90% እያደረጉ ነው። አሁን ኦልሞስት ሁሉም ጨርሰዋል ብዬ አስባለሁ። ብዙዎቹ ማይቻቸዋለሁ። እኔ መጀመሪያ ስመጣ ወደዚህ ቢሮ የነበረኝ ኢምፕሬሽን ቀጣይ የመጣው ሰውዬ አይኖረውም። በተለይ ደግሞ እዚህ አካባቢ ያልሰራ ሰው ከሆነ በጣም ይገርመዋል፣ ደስ ይለዋል ቢሮውን ሲያይ። ግን በየቀኑ እንዲያስታውስ የምፈልገው ነገር አለ። ቢሮ ያምራል፣ ስዕሎቹ ያምራሉ፣ እዚህ ያለው ነገር ስክትክት ያለ ነው። ኢትዮጵያ ግን እንደሱ አይደለችም። እና ዋናው ሜሴጅ እዚህ ጋር ያለው ከመግባቱ በፊት ቢሮ ላይ ዛሬ ኢትዮጵያ ውስጥ እንደዚህ የሚጠጡ ሴቶች እንዳሉ እንዲያይ ነው ሰውየው። የእሱ ቢሮ ማማሩ፣ የእሱ ቢሮ መስተካከሉ፣ የእሱ ቢሮ ውብ መሆኑ ኢትዮጵያ ውስጥ እንደዚህ አይነት ዜጎች መሬ የሚሉ ህይወታቸው እንዲቀየር የሚፈልጉ ሴቶች እንዳሉ በየቀኑ እንዲያስታውስና ኢን ማይ ተርም በእኔ ተርም ሚኒመም ይሄንን አጠጣጥ ወደዚህ ቀይራለሁ እንዲል። አሁን እዚህ ጋር ያለው አጠጣጥ ያው ሰው መሆኗን ስዕሉ ያሳያል እንጂ እንደ ሰው አይደለም። ውሃውን ባናጸዳ፣ ቧንቧ ባናደርግ፣ ቤት ባናደርስ ሚኒመም ሰው ውሃን ቀርቶ እንጠጣ ካደረግን ሲቀዳ ማጥለል ይቻላል። ደግሞ ታንከሩ ጀሪካኑ ማስቀመጥ ይችላል። ናው ኤንዘን ከመመላለስ ቤት ሆኖ ለግማሽ ቀን ለአንድ ቀን የሚበቃ ነገር ስቶር እንድትይዝ ያደርጋል። አንደኛው ሰውዬ ከዚህ ወደዚህ ካሸጋገረ፣ የሚቀጥለው ሰውዬ ደግሞ ውሃውን ካጠራ፣ ሶስተኛው ሰውዬ ቤት ካደረሰ የውሃ ችግር ተፈታ። ቢሮ ሲመቸን ግን ይህን ከዘነጋን ስራ ጠበላሸ ማለት ነው። እሱን ለማስታወስ ነው ዋናው። ቀጣዩ ጠቅላይ ሚኒስትር እንዲያስታውስ የምፈልገው የቢሮ ውበት እና ምቾት ሳይሆን እንደዚህ አይነት ዜጎች እንዳሉ እያሰበ የእነሱን ህይወት መቀየር ደግሞ ቀዳሚ ተግባሩ እንደሆነ እንዲያስብ ነው። ቅድም እንዳነሳሁላችሁ ይሄ ኮሪደር ነው፣ ጋለሪ ነው። ይሄ ቢዩቲ አሁን የምታዩት ነገር ከዚህ ቀደም አልነበረም። ነገር ግን ጋለሪውን አፍርሰን ቢሮ ማድረግ አንችልም። ቢሮ ከምናደርገው ፒክቸሮች ብናስቀምጥ
ቢሮ ከመናደርገው ለሰዎች ለእንግዳ መቀመጫ ምቹ ነገር ብናደርግ ትራዲሽናል ቡና ማፊያ አልፎ አልፎ እንግዳ ሲመጣ ምሳ ይበላበት ቢሆን ፈንክሽናል ሊሆን ይችላል። እያንዳንዱ ስዕል እንግዲህ ትርጉም አለው። ያው እዚህ ጋር የምታዩት የኢትዮጵያውያን አኗኗር የሚያሳይ ነው። በአማርኛ የተጻፈ ጽሑፍ ነው። እናት አሉ፣ ልጅ አለ፣ የወዳደቁ ነገሮች አሉ። ላይፍ ስታይላችን ይሄን ለይመስል ለማሳየት ነው። ወደዚህም ይሄን እንደሆነ ሽማግሌው አሉ። ከሽማግሌው ፊት ተቀመጠች ህፃን አለች። ከኋላ የተጻፉ በእኛ ቋንቋ የተጻፉ ጽሑፎች አሉ። እሱም ሁሉ የእኛን ነገር የሚያመላክት ነው። ግን ከብሔር ከሃይማኖት ስብጥር አንጻርም መልእክት አለው። ለምሳሌ እዚህ ጋ ያለውን የወሰን እንደሆነ ኢትዮጵያውያን የክርስትና እምነት የሚከተሉ ብቻ ሳይሆኑ የእስልምና እምነት የሚከተሉና ያንን አይነት ካልቸር ያላቸው እንደሆነም ለማሳየት እድል ያገኛል። ይሄ ብሬክ ክፍተቱ ኤክስቴንድ እንዲያደርግ ነው ብርሃን። ነገር ግን ደግሞ የሚገባ ሰው ዘ ሆል አቴንሽን ወደፊት እንዲሆን ግራና ቀኝ እንዳይመለከት የሚያግዝ ነው። ከዚህ ቀደም ከነበረው ጋር ስታነጻጽሩ ይገባቸዋል ዲፍረንሱ ምን እንደሆነ። አሁን ቢዩቲፉል ነው። ሰው ሲመጣ እድል የለውም ሌፍት ራይት ለማየት። ላይቱና ፓርቲሽኑ ዘ ሆል ፎከሱን ወደፊት ያደርገዋል። እዛ ጋር ያስቀመጠው ነገር ካለ ያው ይደበቃል ማለት ነው። ብዙ እንግዶች መጀመሪያ ሲገቡ አንደኛው የሚያቀርቡልን ጥያቄ ይሄ ምንድን ነው የሚል ነው። ያው ስዕሉ እንደምታዩት አቀማመጡን ጨምሮ በጣም ያምራል። ምንድን ነው የሚል ጥያቄ ያነሳሉ። ምንወስዳቸው ወደዚህ ነው። ኢትዮጵያችን ናት። ለእንግዶቻችን ኢትዮጵያ ምን መልክ እንዳላት እዚህ ጋር እንገልጽላቸዋለን። ሃይላንድ የሚባሉ ከፍታ ቦታዎች ያሏቸው ማውንቴንስ ቦታዎች፣ ተራራማ ቦታዎች አሉ፣ መካከለኛ ቦታዎች አሉ፣ ሎላንድ አለ። ሎላንዱ አካባቢ እንደዚህ አይነት እንደ ኤርታሌ አይነት ድንቅ ነገር የሚታይበት ሲሆን፣ ሃይላንድ አካባቢ ደግሞ በጣም ብዙ ቼን ተራራዎች ያሉበት ሊጎበኝ ሊታይ የሚችል ብዙ ነገር አለበት። ምናልባት ወደፊት በከርሰ ምድር ሀብትም ሊኖርበት ይችላል። መካከለኛው ደግሞ አብዛኛው ፖፑሌሽን ያለበትና የተለየ ዌዘር ያለው ነው። ሁለቱ ሞቅ ሲሉ መካከለኛው ደግሞ መካከለኛ የአየር ንብረት ይይዛል። ኢትዮጵያን እዚህ ካሳየን በኋላ በኢሪጌሽን ኢንቨስት ማድረግ የሚፈልጉትን ሎላንድ ላይ፣ ኢንዱስትሪ ከሆነ ደግሞ በጣም ብሶ የሚፈልግ ከሆነ ደግሞ ወደ ሃይላንድ አካባቢ እንዲሆኑ ሪኮመንድ ለማድረግም ያግዝናል። እና ኢትዮጵያ ምን እንደምትመስል ከነማን እንደምትጎራበት ቤት እንደምትጎራበት ለማሳየት እድል ይፈጥራል። እና ይሄ ጭንቅላታቸው ውስጥ የኢትዮጵያን ማፕ ለማቆየት የሚያግዘን ኢትዮጵያን ልክ እንደ ሪሰፕሽን አስመስለን ያስቀመጥናት ናት። ማንም እንግዳ ካርታችንን ያያል፣ ማንም እንግዳ ባንዲራችንን ያያል፣ ማንም እንግዳ የባንዲራችን ተሸካሚ የሆነ አየር መንገድ ያያል። እነዚህን ኢትዮጵያዊ ነገሮች ከወሰደ በኋላ ወደሚቀጥለው የስብሰባ ወይም የንግግር መድረክ ይሄዳል ማለት ነው። ይሄ ቢሮ ብዙ ነገር አስተምሯል። ለምሳሌ እኔ ቢሮ እንደመጣው ትላልቅ ነገር ስለምፈልግ አጋዥ ሰዎች ወይም ሀገራት ሲመጡ የምጠይቀው ጥያቄ ያስቃቸዋል። እነሱ በቢሮ ይልክ ነው የሚያስቡኝ። እኔ ደግሞ ያኛውን ቢሮ አልነበረም ቢሮ ብዬ የማስበው እና ሁልጊዜ የምላቸው ቲንክ ቢግ ስታርት ስሞል አንድ ስኬሌት ፋስት ነው። ትልቅ ነገር እናልማለን፣ ትልቅ ነገር እናስባለን፣ ነገር ግን ከትንሽ እንጀምራለን። ያን በፍጥነት አስተናስለን ወደምንፈልገው ነገር እንደርሳለን የሚል እሳቤ ነው የምንከተለው። እና ትላልቅ ሀሳብ ሲሆን ይገርማቸዋል። ከዚያ በኋላ ቢሮ ሲቀየር ተገለበጠ ነገሩ። ለምሳሌ 100 ሚሊዮን ሊያግዝ የመጣው ሰው በእርግጥ ትንሽ ገንዘብ ነው፣ ግን ቢሆንም ትንሽ ያግዛቸዋል፣ ወደፊት እንጨምራለን ይላል። ድሮ ግን እኔ ያንን ስጠይቅ አትሰሩበትም የሚል እሳቤ ነበር። አንደኛ ባነሰ ጊዜ በጣም በአጭር ጊዜ እንደዚሁ ሆኖ መሰራቱ፣ ሁለተኛ የስራው ኳሊቲ እነሱም ካላቸው ቢሮ ጋር ስለሚያወዳድሩት ይሄ ሀገር እንደዚህ አይነት ነገር መስራት ከቻለ ገንዘብ ብሰጠውም አያባክንም የሚል ግምት ወስደዋል። በቀላል መንገድ ለመግለጽ ብዙ ጊዜ እናገረዋለሁ። መንገድ ላይ አንድ ሰው
ብትስጣሽ ልብስ ለብሶ እየለመነ 10 ሳንቲም ብትሰጠው እግዚአብሔር ይስጥልኝ ይልሃል። አንድ ብርም ብትሰጠው እግዚአብሔር ይስጥልኝ ይልሃል። ባትሰጠውም እግዚአብሔር ይስጥ ብለህ ብታልፍም ብዙ አትሳቀቅም። መደቡ እሱ ለማኝ አንተ ሰጪ ስለሆንክ። ነገር ግን አንድ ሰው በደንብ ሱፍ ለብሶ ከረባት አድርጎ ጽድት ብሎ ወንድሜ ቦርሳዬን ታክሲው ሰረቁብኝ የታክሲ ስጠኝ ቢልህ 10 ብር ያለ እንደሆነ 5 ሰጠዋል እንጂ አላሰጠውም። የአቻነት ስሜትም ስላለ ስለዚህ ያውም ለምን ባቻ ፊሊንግ ነው ማድረግ ይችላል መቀየር ይችላል ብር የሚጠይቀን ሊሰራበት ነው የሚል ፊሊንግ አሳድሯል። ይሄን ቢሮ ከሰራን በኋላ ብዙ የተጋነኑ ድጋፎች አግኝተናል። ለምሳሌ ወርልድ ባንክ እኛ ጋር ስብሰባ ሲያደርጉ ቢሮውን ካዩ በኋላ እና አንዳንድ ትልሞቻችን ስነግራቸው እንደዚህማ ከሆነ ትሰራላችሁ ብለው ያገዙን ገንዘብ በዓለም ላይ የኢትዮጵያን ያክል በቀጥታ የበጀት ሰፖርት 1.7 ቢሊዮን ዳላር ያገኘ ሀገር የለም። በዓለም ላይ ብቸኛ ሀገር ናት። ያ ብዙ ምክንያቶች ቢኖሩትም የቢሮ ኢንፍሉዌንስ ከባድ ነው ያደርጋሉ ይሰራሉ የሚል ነገር ፈጥሮባቸዋል። እና በሁሉም ሰው ይሰራል በንግግር ያስፈልገውም ሰው ልክ መጥቶ ቢሮውን ሲያይ የምናስብበትን ልክ የምናስብበትን ደርዝ እንዲያ ያስችለዋል። እዛ ላይ ደግሞ በሐሳብ የተገነባ ነገር ብቻ ሳይሆን ያን የሚያጠናክር ተውት እንዳለ ሲያይ ለማገዝ አብሮ ለመቆም ይፈልጋል። እንግዲህ ማንንም ዓለም ከሰክሰስ ጋር መቆም ይፈልጋል። የትኛውም ዓለም ከሚያምር ነገር ጋር መቆም ይፈልጋል። ከሚጠፋ ነገር ከሚወድቅ ነገር መቆም አይፈልግም። ከነዚህ ጋር ቢቆም ውጤታማ ነው ብሎ ሲያስብ አጋዡ በዛው ልክ ይበዛል። ብዙ ድጋፍ ያገኘ ነው በዚህ መንገድ ነው። ከትንሽ ወደ ትልቅ ከቀላል ወደ ከባድ የመሄዱ ጉዳይ ብዙ ጠቀሜታ ነው ያለው። ኢትዮጵያ ውስጥ ብዙ ሰው ለኮምፕሌክስ ችግር ቴክኒካል ሶሉሽን መስጠት ይፈልጋል። ለኮምፕሌክስ ችግር ቴክኒካል ሶሉሽን መስጠት ችግሩን ያባብሰው እንደሆነ እንጂ አይፈታው። መንገድ እየተጓዝክ ጎማ ቢተነፍስብህ ቴክኒካል መልስ ያስፈልገዋል፣ ጎማ መቀየር ነው። ነገር ግን እንደ ሀገር ያለ ጂኦፖለቲካል ውስብስብ ነገር በሚያጋጥም ጊዜ ውስጥ አንዲት መፍትሄ በማምጣት ሁሉን ነገር መቀየር አይቻልም። ያንን የምታስተምርበት አንዱ ነገር ኢትዮጵያ ውስጥ ልማት ያስፈልጋል፣ ሰላም ያስፈልጋል፣ ብልጽግና ያስፈልጋል ብሎ መናገርና ያ የሚባለው ልማት በአንተ አውድ ውስጥ በአንተ ቅጥር ውስጥ ምን እንደሚመስል ሰርቶ መሞከር ይለያያል። ስትሰራው ገንዘብ ያጥርሃል፣ ስትሰራው እውቀት ያጥርሃል፣ ስትሰራው መለመን አለብህ፣ ስትሰራው ማማከር አለብህ። በዚያ ሂደት ውስጥ ኢንክሉሲቭ ቶት እየተፈጠረ ይሄዳል። የሰዎችን ሙያ ማክበር ድንጋይ መጠፍጠፍ ብቻ ሳይሆን ቀለም መቀባትም ሙያ እንደሆነ፣ ቀለም መቀባት ብቻ ሳይሆን የመብራት አቀማመጥም ሙያ እንደሆነ፣ መብራት አቀማመጥ ብቻ ሳይሆን ቁሳቁስ ቢሮ ሲቀመጡ ቁጥራቸው 10 ሆኖ ከአቀማመጥ ምክንያት ብቻ ምን ያክል አዋኪ እንደሆነ እንዳልሆኑ ሙያተኞች እንዳሉ ኢንቴሪየር ዲዛይነርስ እንዳሉ ታያለህና ከብዙ የሙያ ስብጥር ጋር ስትሰራ ኮምፕሌክስ ነገርን ለመረዳት ያንን ደግሞ በሀሳብ በንግግር በጽሁፍ ብቻ ሳይሆን በተግባሩን ለማስተማር እድል ይሰጣል። አንድ ሰው ብቻውን ጀምሮ የጨረሰው ስራ ቀርቶ መጻፍ እንኳን የለም። አንተ ትጽፋለህ፣ የሆነ ሰው ታይፕ ያደርግልሃል። አንተ ትጽፋለህ፣ የሆነ ሰው ኤዲት ያደርግልሃል። ግን የነዛን ሰዎች ክሬዲት ማስታወስ ስለማትፈልግ አንተ ጀምረህ የጨረስከው መስላለህ። ሙዚቃን ብትወስድ አንዱ ይገጥማል፣ አንዱ ዜማ ይደርሳል፣ አንዱ ይጫወታል። በአንድ ሰው አያልቅም። የእንትና ብትለውም አንተ የእንትና ብቻ አይደለም፣ ብዙ ሰዎች አሉበት። ሀገር ደግሞ ከዛ በላይ ነው። ይህን ህንፃ የገነቡት ኮሎኔል መንግስቱ ናቸው። እሳቸው ለ10ኛው አብዮት በዓል የገነቡት አዳራሽና ቢሮ ነው። ቢሮ እንዳለ አፍርሰህ አዲስ መገንባት ትችላለህ። አንድ ምርጫ ነው። ቢሮ ያለውን ኳሊቲ ተጠቅመህ የቀረው መሙላት ትችላለህ። መደመር እሱ ነው። አፍርሶ መስራት መደመር አይደለም። ይሄ ህንፃ ለእኔም ምናልባት የሚቀጥሉት 20-30 ዓመታት ሊሰራ ይችላል። የሚፈርስበት ምክንያት የለም። የሚቀረው ነገር ግን ነበር ፈንክሽናሊቲ፣ ስፔሱን ለተገባ ነገር ማዋል ላይ የኢንቴሪየር ዲዛይን ችግር ነበረበት።
ይሄ በግብርናችን ያለ ችግር ነው፣ በቢሮቻችን ያለ ችግር ነው። ብዙ ቦታ የስፔስ እና የታይምን importance understand አድርጎ መጠቀም ላይ ችግር አለ። ለምሳሌ መሬት አትሰፋም። ኢትዮጵያ ሰዎቿ የበዙ ሲሄዱ መሬት ማስፋት ከፈለገች ጎረቤቶቿ መውረር ነው ያለባት፣ መግደል ነው ያለባት። ያን ማድረግ አይደለም ተመራጩ vertically መሬት ማስፋት ይቻላል። እርሻን vertically ማሳደግ ይቻላል። የአናናስ ስርዓትን flat ከሆነው vertically ማሳደግ ይቻላል። ስፔስን በመጠቀም ኑሮ ማሻሻል ገሪ ማሳደግ ይቻላል። ይሄም ቢሮ ነበረው ችግር የስፔስ ፋንክሽናሊቲ ነው። በጣም ብዙ ኮሪደሮች አሉ፣ ቢሮ ጠባብ ነው። ሰፊ ቢሮዎች አሉ፣ ሬስትሩም ውስን ነው ወይም በትክክል አይሰራም። እንደዚህ አይነት የፋንክሽናሊቲ ችግሩን በመሙላት የነበረውን በማስዋብ ወደፊት ማስኬድ ይቻላል። ቀጥሎ የሚጣሰው ይሄ ደግሞ የሚጎል ነገር ሊያይ ይችላል። እሱም እንደዚህ እየሞላ እየደመሰስክ ከሄድ ከዜሮ ነው ተጀምረው። ከዜሮ ይጀምረ ቢልቅ አንድ ጋም ይደርሰው። ደሞ ያመጣው ዜሮ ሲያደርገው ሁሌም ዜሮ ነው የሚሆነው። በመደመር ግን ይሰናሰልና ወደሚፈልገው ግብ መድረስ ይችላል። የኮይን መንግስቱ ብቻ ሳይሆን እዚ ግቢውስ በኋላ ምን ነው የአጼ ምኒልክም ከመቶም በፊት የተሰራው በጣም ብዙ ድንቅ ስራዎች አሉ። የአጼ ኃይለ ሥላሴ ስራዎች አሉ። የራሳቸው ኮይን መንግስቱ መኖሪያ ቤት አለ። ጠቅላይ ሚኒስትር መለስ ጀምረውት ጠቅላይ ሚኒስትር ኃይለ ማርያም የጨረሱት ቤት አለ። እነዚህም በሙሉ የሚጎላቸው ሞልቶ በማስዋብ የኢትዮጵያ ታሪክ ተደርጎ ተወስዷል። አንድ መታወቅ ያለበት ነገር ተፈጥሮ መልካም ነገሯን ትጠቀማለ። የማይመችና መጥፎ ነገር ካላት አብረት ኖራል፣ ሰረንደር ታረጋለ። ተፈጥሮ መጋፈጥ ስለማይችል ሰው ሲሆን ግን ሰው ሰራሽ ነገር ሁል ጊዜም ቢሆን የሚታረም የሚያድግ የሚሰናሰል ነገር አለ። ሰው ጨርሶ አይጀምርም። ጀምሮ አንዱ አንዱን እያስተማረ አንዱ ባንዱ እየተደመረ እያደገ ነው ወደ ህልሙ የሚሄደው። ህንፃ እንኳን ዲዛይን አድርጎ ከተጠናቀቀ በኋላ እንደዚህ አልነበረም የፈለግኩት ይላል። መጨረስ ችግር ስለሆነ የመደመር ኢምፖርታንስ የብዙ ሰዎችን ሀሳብ አሰናስሎ የተዋበ ፍጻሜ ማሳየት ስለሆነ በጀመሩ ላይ መቀጠሉ በጣም ኢምፖርታንት ነው። ስለዚህ ቢሮ አሳመርን፣ ይሄኛውን ቦታ የኛን ቢሮ አካባቢ አሳመርን። ይሄ ውበት ወደ ግቢው መስፋት አለበት። የግቢው ውበት ወደ ከተማ መስፋት አለበት። የከተማ ውበት ወደ ሀገር መዳረስ አለበት። ፕሮቶታይፑ እዚህ ጋር ሳይሰራ ማድረግ እንደምንችል ሳናረጋግጥ ሀገርን ማልማት ሀገርን መቀየር የሚባል ጥቅል ንግግር አሳማኝ አይደለም። አንዱ አርጊመንት የራሱን ኢንቫይሮንመንት ያልቀየረ መሪ ሀገር ሊቀየር አይችልም። የራሱ መቀመጫ ያስተካከለ መሪ ሊል ይችላል፣ ግን ሊያደርግ አይችልም። ያ የሚለውን ነገር ማድረግ መቻሉን ለሰው ብቻ ሳይሆን ለራሱን ፕሩቭ ማድረግ አለበት። እና ይሄ ስራ ለኛ የሰጠን ትምህርት መቀየር እንችላለን። ይሄ ቢሮ ከተቀየረ የደርግ ስራ ነው፣ ከተቀየረ ሌላውም ሊቀየር ይችላል የሚል ነገር አስተምሯል። በዚሁ አግባብ ነው ግቢውም አዲስ አበባም እየቀጠለ ያለው። የዚች ግቢ ጫካ እዚህ አካባቢ ወይዘር ላይ ትልቅ ኢምፓክት አላት። እዚህ ጋር የምታዩት በሙሉ ይሄ ዛፍ በሙሉ አሁን የተከልነው ነው። ምን የተከልነው? ድሮ ባህር ዛፍ እና ጥድ ነው ያለው። አሁን ማንጎ፣ ፓፓያ፣ አቮካዶ፣ ዘይቱን ፍሩት የሚባል በሙሉ ተክለናል። እዚህ ውስጥ ማን ይበላዋል? ማንም ይብላው፣ ከፈለገ ወፍ ይብላው፣ ግን ግቢያችን ውስጥ ፍሬ የሚያፈራ ዛፎች ይኑሩ። ጥበቃ ይበላዋል፣ እንግዳ ይበላዋል፣ አብሮ ፎቶ ይነሳል። ምን ያክል በአኗኗር ዘያችን ላይ ኢምፓክት ነው የፈጠረ ነግራችሁ አልችልም። ብዙ ግቢ ብዙ ጓሮ ባህር ዛፍ አለ፣ ጥድ አለ፣ ግን ማንጎ የለም፣ ፓፓያ የለም፣ አቮካዶ የለም፣ ቃሪያ የለም፣ ሽንኩርት የለም። መደብ ሰርተናል እኛ። እኛ ቤት ቃሪያ ሽንኩርት በሙሉ የምንበላው ከዚህ ግቢ ነው፣ አንገዛ። ይሄ ነው ለፕሬዝዳንቷና ለምክትል ጠቅላይ ሚኒስትሩ እያፈረስ ነው። እንደምታዩት አሁን ብትገው ቆሻሻ ነው። ከሁለት ወር በኋላ ደግሞ ቅድም እኔ ቢሮ ያዩሱን ታዩታላችሁ። ስቶር ነበር፣ አፍርሰን እንደ አዲስ ይሰራን ያለ ከሰራን በኋላ ሰብሰብ ብለን ያኛውን ክፍት ለማድረግ ማለት ነው። እዚህ ጋር ይሄ የምታዩት በሙሉ አሁን የተከለ ነው፣ ይታያቸው አይደል? ይሄ የተከለ ነው በሙሉ ከሆነ አመት በኋላ ያው ከፍሬው ጋር ይወጣል። ያን የሚፈጠረው ትውልድ አባቶቻችን ተክሎ አቆየልን ይላል፣ ይጠብቃል፣ ያንም እንደ ካልቸር ይይዛል። ያ ነው እንግዲህ በተሰናስሎ ኔሽን መገንባት የሚያስችለውና ግቢ ውስጥ
ብዙ ባህር ዛፎች ደርቀው የሚያስፈሩ አሉ። ለምሳሌ እንት መልከቱት ደርቋል አጥኒ ታይምት ሊወርቅ ይችላል። መኪና ላይ ሰው ላይ እንዳለ መጨፍጨፍ ጥሩ አይደለም። ግን አብዛኛውን ሲስተማቲካሊ ነው ግራጁዋሊ ሪፕሌስ ማድረግ ያስፈልጋል። መንግስቱ መኖሪያ ቤት የነበረው ፕሬዝዳንት መንግስቱ ቤት የነበረው በጣም በቾኮሌት ተሰራ፣ በጥቂት ወራት የተሰራና ጥራት ያልነበረው ቤት ነበርና እንደ ጃንዌ ለማደስ እንፈልግ ውሃ ከቤት ውስጥ ወደ ሳሎኑ ወደ መኝታ ቤት ውሃ ይወጣ ነበር ከስር እና ምቹ አልነበረም ለማደስ። እንዳለ አፍርሰን ግን የተቀራረበ ሃይ ኳሊቲ ያለው የተቀራረበ ጂ ፕላስ 1 ፕላስ 2 ሳይሆን የእሳቸው ፍላት ነበር ቤቱ። በዛው መሰረት የገነባን ያለ ነው። እሱ በጣም ቆንጆ ነው። ሰላም ሜቢ ፕሬዝዳንቱ እዛ ይገባሉ ወይ እዛ ወይ እዚህ ይገባሉ። እኛ ሰብሰብ ብለን ያኛውን ክፍት እናደርጋለን። ይህ የሚኒሊክ ፓላስ ነው፣ መኖሪያቸው ነው። ከዚህ ቦታ ወደ ቀኝና ወደ ግራ ብለን ብንወስድ መሀሉን ላንድስኬፕ ሰራ። ይሄ ላንድስኬፕ ከ6000 መኪና ከ6000 አካባቢ ትራክ ሰሌክትድ ማቴሪያል አስገብተናል። እንዲህ አልነበረም። በጣም ቆሻሻ ቦታ፣ የጦር መሳሪያ የተሰባበረ የቆመ ምናምን ያለበት እንደው በአመት ውስጥ የ10 ሰው የ15 ሰው እግር እንኳን የማይታይበት የተረሳ የተጣለ አካባቢ ብላችሁ አስቡት። ጫካ ቆሻሻ ነው። መጀመሪያ ሰሞን ወደዚህ ስመጣ ሬዚስታንስ ነበር። ልክ ውጭ ሀገር መርካቶ እንደሄድኩ ነገር ወይም ሜክሲኮ እንደሄድኩ ነገር ጋጋታው ጥበቃው እንደዚህ አልነበረም። የግቢ አካል ሳይሆን ሌላ ነገር ተደርጎ ይታሰብ ነበር። አሁን መሀሉ ላንድስኬፕ ከሰራን በኋላ ይሄኛውን ፓርት ወደዚያ ወደ ቀኝ ያለውን ታች ሚኒ ኢትዮጵያ መላ ኢትዮጵያን ሊያሳይ የሚችል ትናንሽ ምልክት፣ ቀጥለን ሞደርን ዙ፣ ቀጥለን ትልቁን የግብር አዳራሽ በጣም ምርጥ በሆነ መንገድ ያስተካከልንበት፣ ይሄኛውን ትንሿን ደግሞ የእንግዳ መቀበያ አዳራሽ እሷን እንደ ሙዚየም ብዙ ታሪክ ስላለው በውስጡ እንደ ሙዚየም ያደረግንበት አንዱን ፓርት የቀኝ ዊንግ ወሰደ። የግራ ዊንጉ ከታች እጅግ የሚደንቅ በዋሻ የተሞላ አኳና ዙ ነው። ኢትዮጵያ ውስጥ ጥቁር አንበሳ አለ፣ ዩኒክ ነው። ያን ጥቁር አንበሳ ከዙ ነጥለ ለብቻ እናስቀምጠዋለን። ምክንያቱም ጥቁር አንበሳን ብቻ ለማየት ብዙ ሰው እንደሚንጋጋ እናውቃለን። ለእሱ ግን ናቹራል እንዲሆን ዋሻ ይሰራንለት። እሱ ሲያልቅ ከአንድ ወር በኋላ ሁለት ወር በኋላ ቢዩቲ ይወጣል። ባታ ያወጣላችሁ። ከላይ የምታዩት ከዋሻ በላይ ግን በሙሉ እርሻ ነው። የእኛ ቤተ መንግስት፣ ጤና አዳሙ፣ መሶቢላው፣ ኮረሪማው፣ ሽንኩርቱ፣ ቃሪያው የማይታይ ከሆነ የኛ አይደለም። ፊልም ብቻ አሳይተን ኢትዮጵያ ልናደርገው አንችልም። የኢትዮጵያን ነገር የሚያሳይ የቡና እንሰት ተክሎች የሚተከሉበትና ፉሊ እርሻ ግን በጣም ሞደርን እርሻ የሚታይበት ውስጡ ኢሪጌሽንን ባይመስል ውሃዎች የሚታዩበት እርከን የሰራንበት የእርከን ስራዎቻችን ያሳየንበት 100% ሌፍት ሳይድ 100% ዲዛይን ግንባታ ሀሳብ ኢትዮጵያን ብቻ የተሳተፉበት ነው።
ብዙ የሚያኖር ኳሊቲስ አሉ ግን አልወጣ ተደብቋል። አቧራ ለበሰ ማለት የለም ማለት አይደለም። የኛ ስራ አቧራውን አራክፎ አከባቢውን አጽድቶ ማውጣት ነው። አሜሪካ የተሰራችው 2300 years ባይዘን የዛሬ 100 ምናምን አመት ሳን ፍራንሲስኮ ሬልዌይ ሲሰራ ኢትዮ ጅቡቲ ሬልዌይ ነበር። የዛሬ 100 ምናምን አመት በጣም ጥቂት ሰዎች በመራቡ ዓለም እና በአሜሪካ ስልክ ሲኖራቸው ኢትዮጵያን ቁጥሩ የነሲኝ ስልክ ነበራት። የዛሬ 100 አመት ምናምን አሁን የምታዩ ቤተ መንግስት ካስል የሚባለው ሆሊስቲክ የሆነ የተሟላ ነገር ያለው ነበራት። ያን ማስቀጠል አለመቻላችን የፈጠረው ድካም ካልሆነ በስተቀረ ኢትዮጵያ በደህነቷ አንዳንዶች በሚንቁትና በሚያስቀምጧት ልክ የምትታያቀር አይደለችም። ልኳን ግን እኛ ስለማናቀት ማን ይግለጠው? አቧራ መልበሷን ዜጎቿ ስለማያውቁ አቧራውን ማን ያራግፈው ነው ጉዳዩ። አቧራውን ብናራግፍ በዌዘር ከማንም ዓለም ልንወዳደር እንችላለን። በጣም ይደንቅ ነገር ነው ያለው። ውሃ ብዙ ሰው አባይ ብቻ ነው የሚለው፣ በጣም ብዙ ውሃዎች ከኢትዮጵያ ይፈልቃሉ። ተክልም በሚመለከት ብዙ ሀገር ስቃዩ አፎረስቴሽን ነው። ዛፍ የሌለባቸው በረሃዎችን እንደ አዲስ አፈር እንደ አዲስ ውሃ አምጥቶ ዛፍ መትከል ነው። የኛ ሪፎረስቴሽን ነው። አብዛኛው ግሪን ነው። ሰሜኑ ጭምር ግሪን ነው። ጦርነት ነው ያወደመው። እሱን ግሪን በማድረግ ገነት ማድረግ ይችላል ኢትዮጵያ። ግን አይመስለንም። እንደዛ አይደለም እናስበው። ለምሳሌ ላሊበላ አካባቢ አሁን ያለው ድርቀት፣ አሁን ያለው ችግር አሳሳቢ ነው። ግን ሊመለስ ይችላል ብንጨክን። የሚመለሰው ግን እኛ ጨክነን እጃችን ከተላጠ አፈር አቧራ ከነካን ልጆቻችን ደግሞ በተለወጠው ነገር እንዲኖር እናስችል ነው። ለምንድን ነው የምናደርገው? ነበራ አጠፉት እንጂ የሆኑ ሰዎች አጠፉት እንጂ ኢትዮጵያ ውስጥ ነበረ። ያ የነበረው መገንዘብ፣ አቧራ ማራገፍ፣ መስራት እና ለትውልድ ማሸጋገር ያስፈልጋል። ለዚህ የዚህ ቤተ መንግስት ተሰርቶ ለጎብኚዎች መገለጥ ብዙ የሚከፍተው ነገር አለ፣ ብዙ የሚያሳየው ነገር አለ። ያንን በአብርሆት ማየት ሲቻል ከሚጎበኝ መቶ ሰው አምስትና አስሩ ከገባ ይበቃናል። አምስትና አስር ሰው ደግሞ ብዙ ነገር እንዲፈጠር እንዲታይ ስለሚያደርግ በዚያ ሂደት ውስጥ ነው ሀገር የሚሰራው። መጀመሪያ ሳንሰራው ዲዛይኑን ስናሳያቸው ሁሉም ሰዎች አትቀልዱ ይላሉ። በሱ ነው ማየት የሚሻለን፣ አሁን ያለቀውን ሳይሆን። ያን አሳይተናቸው አይ ይሄ እንግዲህ የለም ወደፊት ከአንድ አምስት አስተናት በኋላ አስቡት ያሉን ሲፈርስ አፍርሰ ነው ደግሞ ያዩት። አይ በቃ እንግዲህ ቢሮ አይኖራችሁም በሚቀጥሉ ሁለት ሶስት አመታት አትጨርሱም ይሉናል። ጨርሰ ነው ያዩ ደግሞ በፍጹም በዚህ ጊዜ ውስጥ ሊጠናቀቅ አይችልም ይላሉ። ሁሉም ነገር ነው ያለው። ያንንም ያዩና አሁንም ያዩ ምታት ይሆንባቸዋል፣ ይደነቃሉ፣ ይደመማሉ፣ ይገረማሉ። እንዴት ሊሆን ቻለ ይላሉ። ተሰርቶ የሚያልቅ ያልመሰላቸው ብዙ ሰዎች ይሄንን ካዩ በኋላ ሌላ ፕሮጀክቶቻችን እንዲያግዙን በር ከፍቷል። ይሄን ስላዩ ነው የግቢውን በጣም ውድ ነው የግቢው ስራ የረዱን። የግቢውን ያዩ ሰዎች ናቸው የአዲስ አበባውን የረዱን። አሁን የግቢውን የአዲስ አበባውን እና ቢሮውን ለወርልድ ኢኮኖሚክ ፎረም ከአንድ አመት በኋላ ስንገልጥ የዓለም ሚዲያ በሚያይበት ሰዓት የቱሪስት ፍሰቱን በከፍተኛ ደረጃ ነው የሚቀይረው። እኛ ግን ተሽቀዳድመን ላሊበላን፣ ተሽቀዳድመን አክሱምን፣ ተሽቀዳድመን ጎንደርን፣ ተሽቀዳድመን አባጅፋርን ማዘጋጀት አለብን። እዚህ ብቻ አይደለም ብዙ የሚታይ ነገር ስላለ ለሱ ሁሉ በር የሚከፍት ነው። ለምሳሌ የፈረንሳዩ ፕሬዚደንት ማክሮን ሲመጡ ቢሮ ነበር የመጡት። በጣም ደስተኛ ነበሩ። በነበረው ሁኔታ ከመንገድ መጥተው ከላሊበላ መጥተን እዚህ ነበር ያረፉት እና በጣም ሲያደንቁ ምን ይደነቃል ይሄ ዋናው ታሪካችን እኮ ሰሪያቶ ቀርቷል አልኳቸው። ታችኛው ቤተ መንግስት ፕሬዚዳንቱ ያሉበት እና
ፕሬዝዳንቱ ያሉበትን ቤተ መንግስት አብረን አየን። ሊሰሩ ወሰኑ እና ሙያተኞች ላኩ። ከዛ የመጡ ሙያተኞች እዚህ ሰራነውን ስራ ካዩ በኋላ እና እዛ ያለውን ታሪክ ካዩ በኋላ በምን አይነት ካፓሲቲ ያን ቦታ ለማስዋብ እየተዘጋጁ እንደሆነ ማሰብ አትችልም። በዚያ ምክንያት ነው የፕሬዝዳንቱን ኦፊስ እዚህ ግቢ እየሰራን ነው፣ የፕሬዝዳንት መኖሪያ ቤት እዚህ ግቢ እየሰራን ነው። 100% ያኛውን ለህዝብ ክፍት ልናደርገው ነው። 40 ሄክታር ጠቅላይ ሚኒስትር ብቻውን መያዝ ትክክልም አይደለም ተገቢም አይደለም። እንደዚህ አይነት ሀብት የለንም። ጠቅላይ ሚኒስትሩም ፕሬዝዳንቱ ምናምን ሰብሰብ ብሎ ቢቀመጡና ሌላው ለህዝብ ቢከፈት ግን ከዛ የምናገኘው ገቢ የእኛን ወጪ፣ የእኛን ደሞዝ፣ የእኛን ውጣ ውረድ ይሸፍናል። ስለዚህ በጠበበ ነገር ገንዘብ ማምጣት ካፒታሊስት ነው ስርዓቱ፣ ዘመኑ ገንዘብ የምናገኝበትና ሀገር የምንገነባበት ነገር ማሰብ ያስፈልጋል። ወደዛ ስንመለስ ታችኛው ቤተ መንግስት በጣም ብዙ መኪናዎች አሉ። ካዲላክ፣ የድሮዎች መኪናዎች፣ ንጉሱ የሰበሰቧቸው በጣም ብዙ መኪናዎች አሉ። እነዚህ መኪናዎች ሌላ ዓለም 1, 2, 3 መኪና ያላቸው ሀገራት ቱሪስት አሰልፈው ያሳያሉ። ብራዚል ምሳሌ ሊሆን ይችላል። አሰልፈው ካዲላክ ምልህ ተራ ሰው የነዳው አይደለም፣ ንጉስ የነዳውን ነው። ያውም በጣም ስመጥር የተከበረ ንጉስ፣ የሀበሻ ምድር ንጉስ፣ እንግሊዞች ሀገር ተሰዶ ሄዶ ንጉስ ብለው ማስታወሻ የሰሩለት ንጉስ ማለት ነው። የዚህን ሰውዬ የዚህን ንጉስ እያንዳንዷ ቁስ ብርቅና ውድ ናት። እኛ ጋር ግን ቦታ አልነበራት። አሁን በዛኛው ቤተ መንግስት ውስጥ እያንዳንዱ መኪና በመስታወት የሚሰራ እንደ ኤግዚቢሽን ይኖረዋል። በጣም ብዙ ናቸው። ባይዘወይ እሱ ብቻ የቱሪስት ፍሰታችን ይቀይረዋል። መኪናው ነበር፣ ቦታው ነበር። መስታወት ችግር እንዳትለኝ፣ አጋጣሚ ፋብሪካም አለን እዚህ። የቦታ ችግር አይደለም። በዚህ የምናመጣው ገንዘብ አትጠራጠር፣ በኢንዱስትሪያል ፓርክ ከምናመጣው ይበልጣል። ኢንዱስትሪያል ፓርክ የኢትዮጵያን ቦንድ ሽጠን ውድ በሆነ መንገድ የገነባነውን በጣም ባነሰ ኢንቨስትመንት ከእሱ በብዙ እጥፍ የሚሻል ሀብት የምናመጣበትን ግን ማየት አልቻለም። እሱ ነው አቧራ ማራገፍ የሚባለው። እና እዚህ አካባቢ የሚሰሩ ስራዎች ገንዘብ ከማምጣት ልካችንን ከመግለጥ አቧራ ከማራገፍ ለትውልድ የመፍጠርና የማድረግ አቅም ከፍ ከማድረግ ኢትዮጵያ እንደ ልኳ ታሪካዊ ጥንታዊና ብዙ ማድረግ የምትችል ሀገር መሆኗን ለማሳየት ብዙ ኢምፓክት ይፈጥራል። ይሄ ደግሞ ሩቅ አይደለም። መስከረም አጋማሽ ይሄኛው ይከፈታል። በሚቀጥለው ክረምት የአዲስ አበባ ይታያል። ከዚያ በኋላ ታችኛው ቤተ መንግስት ያልኩት ያልቃል። ታችኛው ቤተ መንግስትና ይሄኛው ቤተ መንግስት መካከል ግሪን ኤሪያ አለ። ሼህ መሐመድ አላሙዲን ያሰሩት ፓርክ ይመስል እሱን የፈረስ መጋለቢያ ልናደርገው ነው። ማን ነው ታችኛው ቤተ መንግስት ያን መሰለ መኪና ኤግዚቢሽን ታሪክ የነገስታቱን አልባሳት መቀመጫ ምናምን ካየ በኋላ የፈረስ ግልቢያውን አይተው እዚህ ያለውን ግቢ ታሪኩን ኤግዚቢሽኑን ዙ መጎብኘት የማይፈልግ የትም ዓለም ሰው የለም። ዱባይ እኮ የምትሄደው ሞል ውስጥ ነው ወክ የምታደርገው። ሞል ውስጥ ወክ ለማድረግ ትኬት ገዝቶ ለአልጋ ወጪ አውጥቶ እዚያም ከፍሎ የሚገባ ሰው አብዛኛው አፍሪካ ነው የሚመላለሰው እዛ። ይሄው ኃይል እንኳን ቢመጣ እዚህ በቂ ነው። ሁለተኛ የአፍሪካ መሪዎች ይመጣሉ፣ እዚህ ለኤዩ ሳሚት ይመጣሉ በአመት አንዴ ሁለቴ። እነሱ እንኳን አይተው ሀገራቸው ያለውን ሌላ አቧራ ቢያራግፉ አዘ ኮንቲነንት እድገታችን ከፍ ይላል። አንዳችን ለአንዳችን እያስተማርን፣ አንዳችን ከአንዳችን የተቀያየርን ደግሞ እንደ ኮንቲነንት አብረን እናድጋለን ማለት ነው። ያን ካላደረግን የተሟላ ለውጥ አይመጣም። ለውጥ ደግሞ ሳምባዲ ጀግኖ መጀመር አለበት። መጀመር ከባድ ስለሆነ ሳምባዲ ጀግኖ ከጀመረ ብዙ የሚከተል ብዙ የሚያስቀጥል ብዙ የሚጨርስ እየፈጠረ ይሄዳል። ያን ለማድረግ እዚህ አካባቢ የሚሰራው ስራ ኢምፓክቱ ብዙ ነው። ብዙ ሰዎች አልገባቸውም። አሁን ይሄ ደግሞ የሚጠበቅ ነገር ነው። የትም ዓለም እንደዚህ አይነት ትራንስፎርማቲቭ ነገር ሲሰራ ዜጎች በቀላሉ የሚቀበሉት ጉዳይ አይደለም። አንዳንዶች ለፖለቲካ ትርፍ፣ ገሚሱ ደግሞ ካለመገንዘብ፣ አንዳንዶች ደግሞ ቅድሚያ መስጠት አለበት የሚያስቡት ሌላ ቦታ በመሆኑ ምክንያት ነው። ካለቀ በኋላ እና ካዩ በኋላ ግን በተለይ ጀኒን ሀሳብ ያላቸው ሰዎች ቫሊዩ አድ ያደርጋሉ፣ ሀሳብ ያመነጫሉ፣ ይጠብቃሉ። ለምሳሌ ዲያስፖራ ልጆቻችን መጥተው አስጎብኚውን እንግሊዝኛ፣ ፈረንሳይኛ፣ አረብኛ የሚናገሩት የሚሰሩበት ኤሪያ ነው። አሁን ኑን እንላቸዋለን። መጥተው ምን ይስሩ? የስራ አውል የለም። ከሰራም በኋላ ግን ክረምት ኑና ቮሊንቲር አድርጉ አስጎብኙ ብንላቸው አንድ ሁለቶ ስለ ሀገራቸው እያስተማሩ እነሱም እየተማሩ
ሀገራቸውን እየወደዱ ሰውም እንዲወድ ያደረጉ ለሀገራቸው እየጠቀሙ እነሱም ተጠቅመው ይሄዳሉ። ብዙ መልታይ ዳይመንሽናል ኢምፓክት ይኖረዋል። ያም ይገለጠው ጊዜው ሲደርስ ነው። ያን የሚገልጡ ኢማጂን ያደረጉ ጭንቅላቶች ናቸው። ኢማጂን ያደረጉ ጭንቅላቶች አሟልተው ህንጻቸውን ሰርተው ሳያሳዩ ለምን አላየህልኝም ብሎ ማማረር አይችሉም። አይተነዋልኛ ሰዎች ስላላዩ ይቃወሙናል። ሙሉ በሙሉ ገልጠን ህንጻውን ካሳየን በኋላ ግን ብዙዎች ደጋፊ ወይም ምናልባት ባለቤትም እንደሚሆን ጥርጥር የለው። አስቤው ነበር፣ ሰርቼው ነበር፣ ጀምሬው ነበር የሚሉም ጭምር ሊፈጠሩ ይችላሉና ጨክኖ መጨረስ ነው። ያኔ ኤክሰለንሱ በራሱ ተከታይ ያበረክታል። አሁን እንደዛ አቧራዎች አለመከተል ነው፣ ድምጾች ጩኸቶች አለመስማት ነው፣ ለአሻራው መታተር ነው። አሻራው በራሱ ብዙዎችን ያበረክካል፣ ብዙም ውጤት ያመጣልና በዚህ ሐሳቤ ነው የሚሰራው። እርግጠኛ ነኝ በተቀመጠለት ጊዜ ጨርሰን ለህዝባችን ክፍት እናደርጋለን። ህዝባችንም የደስታ እና የውጤት ተቋዳሽ ይሆናል የሚል እምነት አለኝ።